ዝግጅታችን በቀጥታ በሳተላይት በዩቲዩብ እና እንዲሁም በፌስቡክ እየተከታተላችሁ ያላችሁ ተመልካቾቻችን ከትግራይ ሚዲያ ሃውስ የሚተላለፈው ዝግጅት ጀምረዋል። የሚዲያ ዳሰሳን ይዘን ቀርበናል። እስከ መጨረሻ ድረስ ከኛ ጋር ቆይታችሁ እንድትከታተሉን ከወዲሁ በአክብሮት ጋብዛለሁ። ዛሬም የተለያዩ የዓለም አቀፍ ሚዲያዎች እና እንዲሁም የአገር ውስጥ ሚዲያዎች ስለ ጦርነቱና ስላለው ሁኔታ የዘገቡትን ይዘን ቀርበናል። ከዛ በፊት ግን አንዳንድ መረጃዎች ዛሬ ከጥቂት ደቂቃዎች በፊት የተባበሩት መንግስታት ድርጅት ቃል አቀባይ በሰጠው መግለጫ በአዲስ አበባና አካባቢዋ የሚሰሩ የነበሩት የተባበሩት መንግስታት ድርጅት ሰራተኞች የውስጥ ሀገር ወይንም ናሽናል ስታፍ ሰራተኞች ቢያንስ 19 እንደታሰሩ ነው የገለጸው። ኤፍፒ በበኩሉ ከ12 በላይ እንደታሰሩ ገልጸዋል። እንግዲህ የትግራይ ተወላጆች ናቸው። በዚህ ወቅት በተለያዩ የኢትዮጵያ አካባቢዎች ብዛት ያላቸው የትግራይ ተወላጆችን እየታሰሩ ነው ያሉት። በሌላ በኩል እንደገና ከእስራት አልፎ ዘረፋ፣ ግድያና እንዲሁም ማሰቃየትም እየደረሰባቸው እንዳለ የተለያዩ የዓለም አቀፍ ሚዲያዎችን ቀልብ ስበዋል። በዚሁም እንግዲህ በሂውማን ራይትስ ዎች ያወጣው ዘገባ አለ። ሲኤንኤን እና ዋሽንግተን ፖስትም ይህንን በትግራይ ተወላጆች ላይ እየደረሰ ያለውን የተለያዩ ግፎችን ይዘው ወጥተዋል። ይህንን ጉዳይ በነገው ዕለት እንግዲህ በስፋት ይዘንላችሁ እንመለሳለን። በሌላ በኩል ስለ ኢትዮጵያ ያለው ሁኔታ አሁን አብዛኛውን ሚዲያዎች በሶስት አንግል ነው እየዘገቡት ያሉት። የመጀመሪያው ጦርነቱ በየጊዜው እየተስፋፋ እንዳለና በተለይ ደግሞ የትግራይና የኦሮሞ ነጻነት ሰራዊት ወደፊት እየገሰገሱ እንዳለ በየደቂቃው በየግንትኑ ወደፊት እየገሰገሱ እንዳለና በጣም አስጊ ደረጃ እንደደረሰ ይዘግባሉ። በሌላ በኩል እንደገና ዜጎቻቸው ከኢትዮጵያ ያስወጡ ነው። አብዛኛው የምዕራብ አገሮች በአሁኑ ጊዜ ከአዲስ አበባ ዜጎቻቸው አስወጥተዋል። ለምሳሌ በዛሬው ዕለት የእንግሊዝ መንግስት በአስቸኳይ ከአገሪቱ ለቀው እንዲወጡ አዘዋል። ሌሎችም እነ ስዊድን፣ ዴንማርክ፣ ሁሉም የስካንዲኔቪያን አገሮችንም እንደዚሁ ብዙ ዜጎቻቸው አሁን እያስወጡ ነው ያሉት። አብዛኛው ዜጎች እንደገና ወደ ኬንያ ነው እየወጡ ያሉት። በሌላ በኩል በዛሬው ዘገባችን የተባበሩት መንግስታት ድርጅትና የአፍሪካ ህብረት እንዲሁም የአሜሪካው ልዩ ልዑክ ጄፍሪ ፌልትማንም እያደረጉት ያሉትን ጥረቶች በተለይ የተኩስ አቁም ስምምነት ላይ እንዲደረስ የተለያዩ ጥረቶች እየተደረጉ ነው ያሉት። ጄፍሪ ፌልትማን በትላንትናው ዕለት ወደ አዲስ አበባ ተመልሰዋል። በዚህ እንግዲህ የተለያዩ ሚዲያዎች ይዘውት የወጡ ዘገባዎች ነው የማቀርብላችሁ። የመጀመሪያው ግን እንዳልኩት በአሁኑ ጊዜ የተለያዩ አገሮች ዜጎቻቸው ከአዲስ አበባ እያስወጡ ነው ያሉት። ለምሳሌ እንደምንሰማ ያለነው ዘገባው እንግዲህ በሁሉም አቅጣጫ የትግራይና የኦሮሞ ነጻነት ሰራዊት ወደ አዲስ አበባ እየገሰገሰ ነው ያለው። ከአዲስ አበባ ያላቸው ርቀትም በየጊዜው እየጠበበ ነው እየሄደ ያለው። ዛሬ የዛምቢያው ፕሬዝዳንት ሀካይዶ ሂቺማ ያወጣውት አንድ ዘገባ አለ። እንዲህ ይላል። ዛሬ ዜጎቻችን ከአዲስ አበባ በሰላም አስወጥተናል ይላሉ። በዚህ ጉዳይ ላይ የኢትዮጵያ ባለስልጣናት ስለተባበሩን እናመሰግናለን። በየትኛውም የዓለም ክፍል ያሉት የዛምቢያ ዜጎች ህይወትና ደህንነት ያሳስበናል። ስለዚህ ከኢትዮጵያ ውስጥ የነበሩ ዜጎቻችን ወይንም የዛምቢያ ዜጎቻችን ከአገሪቱ አስወጥተናል ብለዋል። እንዳልኩት የእንግሊዝ መንግስትም ዛሬ በአስቸኳይ እንድትለቁ አገሪቷ ብለዋል። በሌላ በኩል ቢዝነስ ቱዴይ ይዞት የወጣው ዘገባ ሳፋሪኮም እንግዲህ እንደምናውቀው በቴሌኮም ዘርፍ ኢትዮጵያ ውስጥ ከፍተኛ የሆነ መዋለ ንዋይ ያፈሰሰ ድርጅት እንደሆነ የኢትዮጵያ ሚዲያዎች ሲገልጹ ነበር። ዛሬ ከሳፋሪኮም በኢትዮጵያ የነበሩት ሰራተኞቹ ከአገር አስወጥተዋል። ቢዝነስ ቱዴይ ይዞት የወጣው ዘገባ ነው። በሚቀጥለው ጥር እንግዲህ ስራው ይጀምራል የተባለው ሳፋሪኮም ዛሬ ጠቅላላ ስታፎቹ ከአዲስ አበባ አስወጥተዋል። ኢትዮጵያ ውስጥ የተፈጠረው አስጊ ሁኔታ በተለይ የጸጥታ ሁኔታ ስላሰጋን የኛ ሰራተኞች ከአገሪቷ ወደ ኬንያ እንዲወጡ አድርገናል ብለዋል። እንግዲህ ትልቁ ሚዲያ ሲቢሲ ኒውስም ይዞት የወጣው አንድ ዘገባ አለ። የኢትዮጵያ ጦርነት ወደ መዲናዋ አዲስ አበባ እየተጠጋ ነው ሲል በትናንትናው ዕለት አውጥተዋል። ተፋላሚ ኃይሎችም የተኩስ የማቆም ፍላጎት እንደሌላቸውም ይገልጻሉ ይላል ሲቢኤስ ያወጣውን ዘገባ። ከአንድ ዓመት በፊት ይላል የኢትዮጵያው ጠቅላይ ሚኒስትር የትግራይ መሪዎችን ከስልጣናቸው ለማስወገድ ብለው የከፈቱት ጦርነት አሁን ግን ተስፋፍቶ መላው አገሪቷ ሊያዳርስ አደጋ ላይ ጥለዋል ይላል። በዚህ ወቅት ጠቅላይ ሚኒስትሩ የራሱ መንግስትና የራሱ ፖለቲካዊ ህልውና
ለመከላከል ነው ውጊያው እያደረገ ያለው ይላል ሲቢሲ። ባለፈው ሳምንት ይላል የአብይ አህመድ መንግስት ከስልጣን ለማስወገድ በሚል ምክንያት የትግራይ ኃይሎች ከኦሮሞ ነጻነት ሰራዊትና ከሌሎች ኃይሎች 9 ኃይሎች ጋር ጥምረት እንደፈጠሩና በአሁኑ ጊዜም ያላቸው ኃይል እየተጠናከረ እንዳለና ወደፊት እየገሰገሱ እንደሆነም ገልጸዋል። ባለፈው እሁድ ከኤኤፍፒ ጋር ቃለ መጠይቅ ያደረገው የኦሮሞ ነጻነት ሰራዊት መሪ ጃልማሮም በቅርቡ የአብይ አህመድ መንግስት ይወገዳል ሲል ገልጸዋል። እኔ ይላል ጃልማሮ እርግጠኛ የሆንኩበት ነገር ጦርነቱ ባጭር ጊዜ ይጠናቀቃል ብለን እናምናለን። ለጥቃትም ተዘጋጅተናል አሁን ብለዋል። ይህ መንግስት ግን ጊዜ ለመግዛት ነው እየተራራጠ ያለው ቢሆንም አይሳካለትም የሚል ኤኤፍፒ ይዞት የወጣው ባለፈው እሁድ ዘገባ ነው። በሌላ በኩል ጦርነቱ ለማስቆም የሚደረገው ዲፕሎማሲያዊ እንቅስቃሴም በስፋት ቀጥለዋል ይላል። ይሁን እንጂ ያለው ለመፍታት የሚደረገው ያለውን ጥረት እጅግ አነስተኛ መሆኑን ይገልጻል። በዚሁም የአሜሪካ ልዑክ ጄፍሪ ፌልትማንም ተመልሰው ወደ አዲስ አበባ እንደሄዱ ነው እንግዲህ የዘገበው። እስኪ በዚህ ጉዳይ ላይ ሲቢኤስ ይዞት የወጣውን የቪዲዮ ዘገባ አይተን እንመለሳለን። The situation in Ethiopia is worsening as rebel forces advance toward the country's capital, threatening to topple the government. Tens of thousands of people protested this latest wave of violence yesterday as Tigray forces captured nearby towns. And just this past week, the government declared a state of emergency, while the U.S. and other countries urged their citizens to leave immediately. Deborah Pata has the latest. During these pro-military rallies, thousands of Ethiopians pledged to defend the capital from advancing rebels and also dismiss diplomatic efforts to end the year-long war. The rallies were the government's latest attempt to shore up public support for the conflict against the Tigray People's Liberation Front and its allies. Those attending also turned their anger towards countries that have called for an end to the violence and for all sides to engage in ceasefire negotiations. We don't need interference from abroad, read some of the placards. Rally goers also blasted Western media for broadcasting what they called fake news by overstating rebel gains. The US has been one of the harshest critics of the conflict, with President Joe Biden's administration accusing Ethiopia of gross human rights violations and saying it planned to remove the country from a US trade pact. In response, some demonstrators held signs saying, "Shame on you, USA," while another said the US should stop sucking Ethiopia's blood. The US and other countries have ordered non-essential embassy staff and citizens to leave the country without delay. This comes after Prime Minister Abiy Ahmed declared a state of emergency last week and amid a deepening humanitarian crisis with over 900,000 people facing starvation because hunger is being used as a weapon of war. Now, diplomats have been scrambling to find a peaceful solution, with the U.S. envoy to the Horn of Africa, Jeffrey Feltman, visiting Ethiopia last week. But so far, Abiy has not been swayed by tough talk from his international critics, the African Union, or the United Nations. አብይ አህመድ ባለፈው እሁድ እንግዲህ ትልቅ ህዝብ ይደግፈኛል የሚል በተለይ ለምዕራባውያንን መልእክት ለማስተላለፍ ይመስላል። አብዛኛው እንግዲህ የአዲስ አበባ ነዋሪ በግድም ይሁን በተለያዩ ቅስቀሳዎች እንግዲህ እዛው መስቀል አደባባይ ሰልፍ አድርገዋል። እንግዲህ ሲቢኤስ እንዳለው አብይ አህመድ ምንም እንኳን ያን ያህል ህዝብ ወጥቶ ለመንግስት ያለው ድጋፍ ቢገልጽም ሁኔታው ግን እየተባባሰ ነው ያለው። በአሁኑ ጊዜ የትግራይ ኃይሎችና የኦሮሞ ነጻነት ሰራዊት በተለያዩ አቅጣጫዎች ወደ አዲስ አበባ እየገሰገሱ ነው ያሉት። በዚሁም የምዕራብ አገራት ኤምባሲዎች ዜጎቻቸው ከአገር ባስቸኳይ ያስወጡ እንዳለ ነው የተናገረው። በሌላ በኩል እንደገና ሲኤንኤንን ሲያወግዙ ነበር በዛው ሰልፍ ላይ ይላል። ሲኤንኤን ያወግዙ ነበር። አሜሪካም ሼም ኦን ዩ እያሉ የያዙ መፈክሮችን ያሳያል ይላል። እንግዲህ እንደምናውቀው በወንጭፍና በገጀራ ታንክ ማረክን ብለው ዜና የሚያቀርቡት እነ ዋልታ ያለባት አገር እነ ዋልታ የመሳሰሉ ሚዲያዎች ያለባት አገር ሲኤንኤን የመሳሰሉ የዓለም አቀፍ ሚዲያዎች ነው እንግዲህ ያወገዙ ያሉት። በሌላ በኩል አፍሪካ ኒውስ ይዞት የወጣው የኦሮሞ ነጻነት ሰራዊት ይላል የኢትዮጵያ መንግስትን እየተፋለመ ያለው ሌላው ኃይል ብሎ አፍሪካ ኒውስ ይዞት የወጣው አንድ ዘገባ አለ። እንዲህ ይላል። ባለፈው እሁድ የኦሮሞ ነጻነት ሰራዊት
የ5 ሚሊዮን ህዝብ መኖሪያ ወደ ሆነችውን ወደ አዲስ አበባ መጠጋቱ ካሳወቀ በኋላ ስጋት ፈጥረዋል። የኦሮሞ ነጻነት ሰራዊት ኦኤልኤ መሪ ለኤኤፍፒ እንደገለጸው ወታደሮቹ ወደ አዲስ አበባ እየተቃረቡ እና ወደፊት እየገፉ እንደሆነም ዝግጅት ማድረጉም ገልጸዋል። ጦርነቱ በአጭር ጊዜ ውስጥ እንደሚጠናቀቅም ገልጸዋል ይላል። የኢትዮጵያ መንግስት ጊዜ ለመግዛትና በአገሪቱ የእርስ በርስ ጦርነት እንዲጀመር ሙከራዎች እያደረገ ነው፣ ህዝቦች እንዲዋጉም ጥሪ እያደረገ ነው ሲል ጃልማሮ ለኤኤፍፒ ገልጸዋል ይላል። በቅርቡ ሰራዊቱ ከአዲስ አበባ በ285 ኪሎ ሜትር ርቀት ላይ እንደሚገኝ የገለጸ ህወሓት ዛሬ ደግሞ የኦሮሞ ነጻነት ሰራዊት መሪ ጃልማሮ ሰራዊቱ በ40 ኪሎ ሜትር ርቀት ላይ እንደሚገኝ ተናግረዋል። ከአዲስ አበባ በ40 ኪሎ ሜትር ርቀት ላይ ይገኛል ብለዋል ለኤኤፍፒ። በሌላ በኩል ባለፈው ሳምንት የኢትዮጵያ መንግስት የአዲስ አበባ ነዋሪዎች ከተማቸውን እንዲከላከሉም ትዕዛዝ አስተላልፈዋል ይላል። የተለያዩ የምዕራብ አገራትም ዜጎቻቸው በአሁኑ ጊዜ ከኢትዮጵያ እያስወጡ ናቸው፣ ስጋትም ተፈጥረዋል ሲል አፍሪካ ኒውስ ይዞት የወጣውን ዘገባ ያመለክታል። እንግዲህ ሁሉም አብዛኛው በሚባል ሚዲያዎች አሁን ያለው አብይ አህመድ የሚያወራው እሱን ተውት። ብዙ ጊዜ አብይ አህመድ ምንድነው ያለው? በቃ እያሸነፍን ነው፣ እንደዚህ ነው፣ ዲፌንድ እያደረግን ነው፣ እየተከላከል ነው እያለ ነው። አብዛኛው የዓለም አገራት ግን ኢትዮጵያ ውስጥ በተለይ ሁለቱም ኃይሎች የትግራይና የኦሮሞ ኃይል ወደ አዲስ አበባ እየተጠጉ እንዳለ በየደቂቃው ወደ አዲስ አበባ እየተጠጉ እንዳለ ነው እየተናገሩ ያሉት። ስለዚህም አብዛኛውን ሚዲያዎች የሚዘግቡ ያሉት አሁን ዜጎቻቸው በማስወጣት ላይ ነው ያሉት። እስኪ ዲፒኤም ይዞት የወጣው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያደረገውን ስብሰባ አስመልክቶ እንዲህ ብለዋል። ዲፒኤም በኢትዮጵያ ውስጥ የእርስ በርስ ጦርነት ሊስፋፋ እንደሚችል የተባበሩት መንግስታት ድርጅት አስጠንቅቀዋል ይላል። በኢትዮጵያ ውስጥ ያለው ሁኔታ እየተባባሰ በመሄድ ላይ መሆኑ እየተገለጸ ባለበት ጊዜና ጦርነቱ ሊስፋፋ እንደሚችልም የተባበሩት መንግስታት ድርጅት አስጠንቅቀዋል። አሁን ባለው ሁኔታ በኢትዮጵያ በቀጣዩ ሳምንት ምን ሊፈጠር እንደሚችል አስቸጋሪ ነው። ይሁን እንጂ ጦርነቱ ከቀጠለ አገሪቱ ወደ ሙሉ የእርስ በርስ ጦርነት ውስጥ ልትገባ እንደምትችልም ግልጽ ነው ሲሉ የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ኃላፊ ሬዝሞሪ ዲካርሎ ለጸጥታው ምክር ቤት ተናግረዋል። ጦርነቱ የኢትዮጵያ መጪው እድሎች የሚበላ የአፍሪካ ቀንድ ደግሞ ወደ ሊገመት የማይችል ሁኔታ ሊያስገባም ይችላል ሲሉ ኃላፊዋ ተናግረዋል። የተባበሩት መንግስታት ድርጅት አሁን ያለው በኢትዮጵያ ውስጥ እጅግ አደገኛ መሆኑ በአስቸኳይ የተኩስ አቁም ስምምነት ካልተደረገ አገሪቷ ወደ ሙሉ ጦርነት እንደምትገባም አስጠንቅቀዋል ይላል። እስኪ በዚህ ጉዳይ ላይ የአፍሪካ ኒውስ በተለይ በኦሮሞ ነጻነት ሰራዊት ዙሪያ አፍሪካ ኒውስ ይዞት የወጣውን ቪዲዮ እሱን አይተን እንመለሳለን። Ethiopia's capital, Addis Ababa. The city of over 5 million sprung into more limelight last week when armed groups fighting the federal government announced that they were advancing towards it. One of the groups is the Oromo Liberation Army, OLA. A leader from the group now says its fighters were near the capital and preparing a new attack, promising an end to the conflict very soon. Ethiopia's government has denied any threats to Addis Ababa, but authorities in the capital have asked residents to organize to defend the city. Several foreign embassies have called on their nationals to leave the country. The Oromo Liberation Army, OLA, is an ethnic Oromo armed group fighting the Ethiopian government alongside Tigrayan rebels. They are based in Oromia, the largest region in Ethiopia that encloses Addis Ababa. የአፍሪካ ኒውስ እንግዲህ የኦሮሞ ነጻነት ሰራዊት ወደ አዲስ አበባ እንደተጠጋ ነው የገለጸው። በሌላ በኩል እንደገና የኢትዮጵያ ባለስልጣናት ይህንን የተባለው ወይንም የኦሮሞ ነጻነት ሰራዊት ወደ አዲስ አበባ ተጠግተዋል የሚለው ውሸት መሆኑ ይናገራሉ ይላል። ግን በሌላ በኩል እንደገና ዜጎች አዲስ አበባ ከተማን እንግዲህ እንዲከላከሉ ጥሪ አድርገዋል። በአዲስ አበባ ፍርሃት መንገሱ ነው የተናገረው። ሌላው ዩኤን ኒውስ ሴንተር ይዞት የወጣው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በትላንትናው ዕለት በኒውዮርክ ከተማ ያደረገውን ስብሰባ አስመልክቶ እንዲህ ብለው አውጥተዋል። የትግራይና የአፍሪካ ቀንድ መጪው ሁኔታ በማያስተማመን ሁኔታ ላይ ይገኛል ይላል።
ከአንድ ዓመት በላይ የቀጠለው የትግራይ ጦርነት በአሁኑ ጊዜ ከፍተኛ ደረጃ ላይ ደርሷል። አገሪቱም ወደ ከፍተኛ አደጋ ሊያስገባ ይችላል ብለዋል። ትላንት ሰኞ በተካሄደው የጸጥታው ምክር ቤት ስብሰባ የተገኙት የድርጅቱ ከፍተኛ ኃላፊ እንደገለጹት ሁኔታው ከቁጥጥር ውጭ እንዳይሆን ያሰጋል ብለዋል። የተባበሩት መንግስታት ድርጅት የፖለቲካና የሰላም ግንባታዎች ጽህፈት ቤት ኃላፊ ሮዝመሪ ዲካርሎ እንደገለጹት በኢትዮጵያ የተካሄደ ባለው ጦርነት የትግራይ ኃይሎች ከኦሮሞ ነጻነት ሰራዊት ጋር በመሆን ወደ አዲስ አበባ እየገሰገሱ መሆናቸው ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተሳታፊዎችን አስረድተዋል። አሁን ባለው ሁኔታ ኢትዮጵያ ውስጥ በሚቀጥሉት ሳምንታት ምን ሊፈጠር እንደሚችል ለመገመት አስቸጋሪ መሆኑን የገለጹት ኃላፊዋ ይህንን ጦርነት ከቀጠለ ከ90 በላይ ብሔር ብሔረሰቦችና ከ110 ሚሊዮን በላይ ህዝቦች ባላት አገር ውስጥ የሚያስከትለው አደጋ ከፍተኛ መሆኑ ግልጽ ነው ብለዋል። በተመሳሳይ የአፍሪካ ቀንድ ወደ ብጥብጥ ሊያስገባ እንደሚችልም ተናግረዋል። በትግራይ ያለው የሰብአዊ ሁኔታ በማስመልከት የተባበሩት መንግስታት ድርጅት የፖለቲካና የሰላም ግንባታ ጉዳዮች ኃላፊ ሮዝመሪ እንደገለጹት ከ5.2 ሚሊዮን ህዝብ በላይ የሰብአዊ እርዳታ ፈላጊና ከ400 ሺህ ህዝብ በላይ በረሃብ ቸነፈር ውስጥ የሚገኙባት ትግራይ እርዳታ ማስገባት እንዳልተቻለ፣ ነዳጅና ጥሬ ገንዘብ የመሳሰሉት አቅርቦቶችም መቋረጣቸው ለተባበሩት መንግስታት ድርጅት ገልጸዋል። እንደ አውሮፓውያን አቆጣጠር ከጥቅምት 18 2021 ወዲህ አንድም የእርዳታ ምግብ የጫነ መኪና ወደ መቀለ አልገባም። በጦር አውሮፕላን የሚደረጉ ድብደባዎችም ቀጥለዋል ሲሉ ሮዝመሪ ዲካርሎ ለጸጥታው ምክር ቤት አስረድተዋል። ሁኔታዎች አሁን ባሉበት ፍጥነት ከቀጠሉ የኢትዮጵያ የትግራይና የአፍሪካ ቀንድ መጪው ሁኔታ አስተማማኝ እንደማይሆን፣ ጦርነቱ የኢትዮጵያ ቀጣይ እድልም እየበላ መሆኑ የገለጹት ኃላፊዋ በፍጥነት በአጭር ጊዜ ውስጥ የተኩስ አቁም ስምምነት ላይ እንዲደረስ ካልሆነ ግን በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ ይሆናል ሲሉ ለተባበሩት መንግስታት ድርጅት አስጠንቅቀዋል ይላል የኒውስ ይዞት የወጣው ዘገባ። እንግዲህ በሳቸው እንዳሉት ሮዝመሪ እንዳሉት የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ኃላፊ ሮዝመሪ እንደተናገሩት ካለፈው ከጥቅምት 18 2021 ጀምሮ እንግዲህ ካለፉት 25 ቀናት አካባቢ ማለት ነው አንድም መኪና ወደ ትግራይ አልገባም የሰብአዊ እርዳታ። አብይ አህመድና አዲስ አበባ ያለውን ወንጀለኛ ቡድን ሆን ብሎ የትግራይን ህዝብ መድኃኒትና ምግብ እንዳያገኝ በረሃብ ለመግደል የሚያደርጉት ያሉት የጄኖሳይድ አንዱ ፓርት መሆኑና እንግዲህ ይህንን ወደ ትግራይ ያለ መግባቱ የትግራይ ኃይሎችን ብዙ ጊዜ እየተናገሩ መጥተዋል። ይህ ጦርነት በትግራይ ህዝብ ላይ እየተደረገ ያለውን ከበባ ለመስበር የሚለው አንዱ ዓላማ መሆኑን በተከታታይ እየተነገረ መጥተዋል። ይሁን እንጂ አሁንም የተባበሩት መንግስታት የጸጥታው ምክር ቤት አንድም መኪና ወደ ትግራይ እንዳልገባ ነው ባለፉት 25 ቀናት የተናገረው። ሌላው ብሉምበርግ ይዞት የወጣው ዘገባ እንዲህ ይላል። የኢትዮጵያ ጦርነት ለማስቆም ያለው ጊዜ በጣም እያለቀ መሆኑ የአፍሪካ ህብረት ልዑክ ተናግረዋል። በአፍሪካ ህብረት የሰላምና ጸጥታ ጽህፈት ቤት ስብሰባ ላይ የተገኙት የአፍሪካ ህብረት ወኪል ኦሊሴንጎ አባሳንጆ እንዳሉት ሁሉም ተፋላሚ ኃይሎች ለፖለቲካዊ መፍትሄ ሊስማሙ እንደሚችሉ፣ ይሁን እንጂ ያለው እድል በጣም ጠባብ መሆኑ አስጠንቅቀዋል። የኢትዮጵያ መንግስት በትግራይ ኃይሎች ላይ ባለፈው የጥቅምት ወር ይላል የኢትዮጵያ መንግስት በትግራይ ኃይሎች ላይ የከፈተውን ሰፊ የማጥቃት ዘመቻ ውጤታማ ባለመሆኑ የተነሳ በዚህ ወቅት የትግራይ ኃይሎች ከአዲስ አበባ በ186 ማይልስ ርቀት ላይ እንደሚገኙ ተገልጸዋል። በኢትዮጵያ ያለው ሁኔታ በእጅጉ ያሳሰባቸው የአፍሪካ ህብረትና የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም የኢትዮጵያ መንግስትና ህወሓት ያለ ቅድመ ሁኔታ ወደ ድርድር በመምጣት በተኩስ አቁም ስምምነት ላይ እንዲስማሙ ወይንም እንዲደርሱ ጥሪያቸው አቅርበዋል። በሌላ በኩል ጦርነቱ ለማስቆም የአፍሪካ ህብረት ልዩ ልዑክ እያካሄዱት ያሉትን ጥረቶችን እያደነቀው የተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር ታየ ህዝቅኤል በዚህ ወቅት ይላል የህወሓት ግስጋሴ ማስቆም የኢትዮጵያ መንግስት ቅድሚያ ሰጥቶ እየሰራ መሆኑ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጠቅሰዋል ወይንም ገልጸዋል ይላል። እንግዲህ ታየ እስቀስላሴ እንደምታውቁት የኢትዮጵያ አምባሳደር በተባበሩት መንግስታት ድርጅት ነው። በጸጥታው ምክር ቤት ተገኝቶ ነው የተናገረው። ይህ ንግግር ምንድነው ያለው? በአሁኑ ጊዜ የኢትዮጵያ መንግስት የህወሓትን
ግስጋሴ ማስቆም ቅድሚያ ሰጥቶ ነው እየሰራ ያለው ብለዋል። እንግዲህ ከተወሰኑ ቀናት በፊት ወይንም ከተወሰኑ ጊዜያት በፊት ህወሓት ለመደምሰስ እያለ ነበር የአብይ ቡድን። አሁን ደግሞ የህወሓት ግስጋሴ ባለበት ቦታ ላይ ህወሓትን ማስቆም ብለዋል። እንግዲህ ለተባበሩት መንግስታት ድርጅት እንደዚህ ነው ያለው ሁኔታው። እናጠፋቸዋል መጀመሪያ ዱቄት ሆነዋል፣ ወደ ዱቄት ተበትነዋል፣ እንደ ዱቄት ተበትነዋል፣ ጠፍተዋል፣ እንዲህ አይነት ነገር በዘራቸው አይድረስ ምናምን እያሉ የተለያዩ ፕሮፓጋንዳ እየተናገሩ ህዝቡን ሲያታሉ ነበር። ከዛ በኋላ እንደገና እንደመሳቸዋለን አሉ። እሱም አልሆነም። አሁን እንደገና የትግራይ ኃይሎች ግስጋሴ ባሉበት ቦታ ለማስቆም ነው እየሰራን ያለ ነው ብለዋል አምባሳደር ታዬ እዝቀስላሴ ይላል ዘገባው። ሌላው እንግዲህ እነዚህ ሚዲያዎች አንድ ነገር ደግሞ አለ። እዚህ የሚዲያ ናሬቲቭ ምንድነው ያሉት? የትግራይ ኃይሎችና መንግስት ወደ ድርድር መቅረብ አለባቸው ብለዋል ይላል የጸጥታው ምክር ቤትም ጭምር ማለት ነው። እንግዲህ አብይ አህመድ እየተዋጉት ያሉት የትግራይ ኃይሎች ብቻ አይደሉም። የኦሮሞ ነጻነት ሰራዊትም እየተዋጋ ነው ያለው። ሌሎችም በየአካባቢው የሚዋጉት ኃይሎች አሉ፣ ለምሳሌ በቤኒሻንጉል ጉሙዝ። ስለዚህ አብይ አህመድ እየተዋጋው ያለው የትግራይ ኃይል ብቻ ሳይሆን ምንም እንኳን የትግራይ ኃይል በኃይልና በጥንካሬ በተለያዩ ነገሮች ጠንከር ያለ ቢሆንም አብይ አህመድ እየተዋጋ ያለው የኦሮሞ ነጻነት ሰራዊትም ነው። ግን ሚዲያዎች ይህን ያህል ናሬቲቭ ገና አልቀየሩትም ያሉት። እስኪ በዚህ ጉዳይ ላይ አልጀዚራ በጸጥታው ምክር ቤት ያደረገውን ስብሰባ አስመልክቶ አጭር ቪዲዮ ሪፖርት አለው። The message to the Security Council is clear. Time is short. The window to secure a mediated settlement to the conflict is closing. In a country of over 110 million people, over 90 different ethnic groups, and 80 languages, no one can predict what continued fighting and insecurity will bring. But let me be clear. What is certain is that the risk of Ethiopia descending into a widening civil war is only too real. The council was addressed remotely by the African representative leading mediation efforts. All these leaders here in Addis Ababa and in the north agree individually that the difference between them are political and require political solution through dialogue. This therefore constitutes a window of opportunity. But the High Representative warned that this window of opportunity is small. The Ethiopian ambassador made his country's position clear. We remind everyone concerned there are no two parties here. There is a government representing the whole of the Ethiopian people and representing the Ethiopian state, and there is a group advancing its criminal cause through atrocities. It's a stance that has the support of some members of the council, especially Russia, which has privately insisted that an elected government should not be asked to negotiate with forces attempting to unseat it. The Security Council President has insisted there's no division on the issue, and it does appear that all agree on 2 points: that there's a vital need for humanitarian assistance, and that it's the African Union that should take the lead in mediation efforts. The majority view perhaps reflected in the statement to the Council by the UK, which said addressing the humanitarian and human impact of the conflict should be the immediate focus. It continued, it's past time for all parties to put the Ethiopian people first. እዚህ አልጀዚራ ያቀረበው ዘገባ ላይ ሁለት ነገሮች ልናገር። አንደኛ ታዬ ህዝቀስላሴ የተናገረው ንግግር ነው። ምንድነው ያለው? በኢትዮጵያ ሁለት ፓርቲ የሚባል ነገር የለም። በኢትዮጵያ ጦርነት አንዱ የተመረጠ መንግስት ነው እንጂ ያለው ሌላው ከመንግስት ጋር እኩል መሆን አይችልም። አንድ አገርን ለማፍረስ ወይንም አገርን ለማመስ የሚንቀሳቀስ ያለው ፓርቲ ነው ያለው ኢትዮጵያ ውስጥ። ስለዚህ ይህንን ነገር ሁለት ብላችሁ እንደዛ ታቀርቡ ብለዋል። እንግዲህ ታዬ ህዝቀስላሴ እውነቱ ነው። በአንድ በኩል እውነቱ ነው ለማለት ይቻላል። ምክንያቱም ይህንን አሁን አንድ ፓርቲ ነው ኢትዮጵያ ውስጥ ጦርነት እንዲስፋፋ ያደረገ ያለው፣ ኢትዮጵያ እንድታመስ ያደረገ ያለው ራሱ መንግስት ነው። መንግስትን ነው እንግዲህ ተጠያቂ መሆን ያለበት። ምክንያቱም ሌላኛው ሳይድ በትግራይ ኃይሎች ፕሪኮንዲሽን አስቀምጠዋል ወይም ቅድመ ሁኔታ አስቀምጠዋል። አንደኛ በትግራይ ህዝብ ላይ የተደረገውን ከበባ ይሰበር፣ ሁለተኛ በትግራይ ህዝብ ላይ ጄኖሳይድ የፈጸሙትን ለፍርድ ይቅረቡ፣ ሶስተኛ እንደገና የትግራይ ኢኮኖሚ ያደቀቁ ከትግራይ የተወረረው ማንኛውም ንብረት በአስቸኳይ ይመለስ፣ የትግራይ
የትግራይ ህዝብ የመጪው እንትን በሪፈረንደም እንትን የተለያዩ ቅድመ ሁኔታዎች አሉ። የአማራ እንዲሁም የኤርትራ ወታደሮች ከትግራይ ይውጡ። ለምሳሌ የኤርትራ ኃይል እስከ አሁን ድረስ ዛላምበሳ አካባቢ እንደያዘው ነው ያለው። ወደ ባድማ አካባቢ ያሉ መሬቶች በሙሉ እንደያዘ ነው ያለው። ስለዚህ ይህንን ኃይል ከትግራይ ይውጣ፣ ከምዕራብ ትግራይም ይውጣ፣ የአማራ ተስፋፊው ኃይልም ከምዕራብ ትግራይ ይውጣ። የተለያዩ ቅድመ ሁኔታዎች 8 ነጥቦች ነው ያስቀመጠው። እንግዲህ ለሰላም ዝግጁ ነው የትግራይ ኃይል። ግን የአብይ መንግስት ከስህተቱ ስለማይማር ልክ እንደነ ጋዳፊ ተጎትቶ እስኪወጣ ድረስ ጦርነቱ መቀጠል ስለሚፈልግ ይህንን የሰላም ጥሪ አልተቀበለም። ሌላው ራሻ የተናገረችው ነው። የራሻ አምባሳደሯ የተናገረችው ልክ ተመሳሳይ ነው። በቃ እሱ ከተናገረ በኋላ እሷም ምንድነው ያለችው? ሁለት ፓርቲ የሚባል የለም፣ በህዝብ የተመረጠ መንግስት ከነዚህ በኃይል ሊጥሉት የሚፈልጉ ካሉ ፓርቲዎች ጋር ተደራደሩ ማለት አይገባም ነው ያለችው። እንደሚታወቀው አሁን በተለያዩ አገሮች ለምሳሌ በሶሪያ ያለውን ጦርነት እንደምናስታውሰው ከፍተኛ እልቂት እያደረሰ ያለው በነራሻ ነው። እነራሻ የሰላም ድርድር እንዳይደረግ የዓለም አቀፍ ማህበረሰቡ ጣልቃ እንዳይገባ ከአሜሪካና ከምዕራባውያን ጋር ባላቸው የፖለቲካ ሰጣ ገባ በተባበሩት መንግስታት ድርጅት የጸጥታ ምክር ቤት የተለያዩ እንቅፋቶች ስለሚፈጥሩ ነው። እንግዲህ ራሻ አሁንም በኢትዮጵያ ላይ ያለው ተደራድሮ የሚለው ነገር አይሰራም እያለች ነው። ምንም ችግር የለውም። እንግዲህ ያው የምናየው ጉዳይ ነው። አብይ አህመድ ይወገዳል፣ በኃይል ወደ ድርድር ካልመጣ ይወገዳል። ባይዘው ለድርድርም የሚያበቃ ቆሞናም ያለው ቡድን አይደለም በአሁኑ ጊዜ። ሌላው የአሜሪካ የውጭ ጉዳይ ሚኒስትር ያወጣው አንድ ዘገባም አለ በትናንትናው ዕለት። እንዲህ ይላል። የአሜሪካ የአፍሪካ ቀንድ ልዩ ልዑክ ጄፍሬ ፌልትማን ወደ ኢትዮጵያና ኬንያ የተደረጉ ጉብኝቶች ይላል። የአሜሪካ ልዩ ልዑክ ወደ ኢትዮጵያ እያደረገ ያለውን ጉብኝት የሚያመለክተው ነገር አሜሪካ በኢትዮጵያ ውስጥ እየተስፋፋ በመሄድ ላይ ያለው ጦርነት እንዲሁም ጦርነቱ ወደ ብሔሮች ግጭት እንዳይሸጋገር ያለው አደጋ በእጅጉ ስላሳሰባት ነው። ስለሆነም ልዩ ልዑኩ ተፋላሚ ኃይሎችን የተኩስ አቁም ስምምነት ላይ ለመድረስ ውይይት እንዳያደርጉ ለማበረታታት ነው ወደ አካባቢው የሄዱት ይላል። እንደ አውሮፓውያን አቆጣጠር ከህዳር 4 እስከ 7 2021 አምባሳደር ጄፍሬ ፌልትማን ኢትዮጵያ ውስጥ አብይ አህመድ፣ ምክትሉ ደመቀ መኮንን፣ ከመከላከያ ሚኒስትሩ አብርሃም በላይ፣ ከፋይናንስ ሚኒስትሩ አህመድ ሸዴ፣ ከአፍሪካ ህብረት ልዩ ልዑክ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ ከአፍሪካ ህብረት ሊቀመንበር ሙሳ ፋቂ ማህማት፣ ከተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ጽህፈት ቤት ኃላፊ ማርቲን ግሪፍቲስ፣ ከሌሎች የመንግስት ኃላፊዎችና ከዓለም አቀፍ ሸሪኮች ጋር ውይይት አካሂደዋል ይላል። እንደ አውሮፓውያን አቆጣጠር ከ7 እስከ 8 ህዳር 2021 ደግሞ አምባሳደር ጄፍሬ ፌልትማን ወደ ናይሮቢ ኬንያ በመጓዝ ከፕሬዝዳንት ኡሁሩ ኬንያታና በኢትዮጵያ ጦርነት ዙሪያ ያሉት የፖለቲካ መሪዎች ጋር ለመወያየት ወደ ናይሮቢ ሄዶ ነበር ይላል። ከተባበሩት መንግስታት ድርጅት ከአፍሪካ ህብረትና ከዓለም አቀፉ ሸሪኮቻችን ጋር በመሆንም አሁን ያለውን ሁኔታ በሰላማዊ ድርድር እንዲፈታ ጥረታችንን እንቀጥላለን ብለዋል። በሌላ በኩል እንደገና የአሜሪካ ልዩ ልዑክ ጄፍሬ ፌልትማን ተመልሶ ወደ አዲስ አበባም ሂደዋል ይላል ትላንት ያወጣው የአሜሪካ ስቴት ዲፓርትመንት መግለጫ። እዚህ ላይ የስቴት ዲፓርትመንት መግለጫ ምንድነው ያለው? ከኬንያ ሄደው ጄፍሬ ፌልትማን ከኡሁሩ ኬንያታ ጋር ውይይት አድርገዋል ይልና ከዛ በኢትዮጵያ ጦርነት ዙሪያ ከፖለቲካ መሪዎች ጋር ተወያይተዋል ይላል። እንግዲህ በኢትዮጵያ ጦርነት ዙሪያ ማለት የኦሮሞ ነጻነት ሰራዊት ማለት ነው። ከነዛ ከፖለቲከኞች ጋር ተወያይተዋል የሚለው በግልጽ እንኳን ባይሆን ወደዛ የሚያሳብቅ ነገር ነው የጻፈው። በሌላ በኩል ብሉምበርግ ይዞት የወጣው ስለ ጄፍሬ ፌልትማንም እንዲህ ብለዋል። የአፍሪካ ህብረት የኢትዮጵያ ሁኔታ እየተባባሰ መሆኑ ካስጠነቀቀ በኋላ የአሜሪካ ልዩ ልዑክ ወደ ኢትዮጵያ ተመለሱ። የኢትዮጵያ ጦርነት በድርድር ለመፍታት ያለው እድል እየጠበበ መሆኑ የአፍሪካ ህብረት ካስጠነቀቀ በኋላ የአሜሪካ ልዩ ልዑክ ወደ አዲስ አበባ ተመልሰዋል። የአሜሪካው የአፍሪካ ቀንድ ልዩ ልዑክ ጄፍሬ ፌልትማን ወደ አዲስ አበባ ከመምጣታቸው በፊትም ባለፈው ቅዳሜና እሁድ ጊዜ የማይሰጥ የተባለለት የኢትዮጵያ ጦርነት ዙሪያ ለመምከር ወደ ኬንያ ተጉዘው ከፕሬዝዳንት ኡሁሩ ኬንያታ ጋር ተወያይተዋል። በተመሳሳይ በቅርቡ የአፍሪካ ህብረት ልዩ ልዑክ አምባሳደር የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆም ወደ መቀለ ሂደው ተጉዘው ከትግራይ መሪዎች ጋር ተወያይተዋል ይላል። እስኪ ስቴት ዲፓርትመንት ወይንም
የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ባለው ሁኔታ ላይ የሰጠው አጭር የቪዲዮ መልእክት በተለይ ደግሞ የዜጎች የአሜሪካ ዜጎች ከአዲስ አበባ ለማስወጣት እየተሰሩ ያሉት ስራዎችን አስመልክቶ አጭር መግለጫ ሰጥተዋል። እሷን አይተን እንመለሳለን። Let me just reiterate that we remain fully engaged in efforts to move all sides towards an immediate cessation of hostilities. All of those in need, regardless of ethnicity, should have immediate access to life-saving humanitarian assistance. We call for an immediate end to human rights abuses and violations being committed against civilians. Our embassy in Addis Ababa remains open under the leadership of our ambassador. Special Envoy Feltman does remain in the region where he is working to further our diplomatic efforts, and we urge all parties to end restraint, to use restraint, to end hostilities, to respect human rights, and to protect civilians on the path towards an immediate cessation of hostilities. Let me make a couple other points before I talk about our diplomacy. As you know, our embassy went to ordered departure recently. We are urging U.S. citizens in Ethiopia to depart the country using commercially available options. We've been saying this for several days now. We understand that commercial options remain available in Addis. The embassy is in a position to help the American citizen community in Ethiopia secure their departure from the country. We understand there is adequate space available, capacity available on these flights. And in the past several days, there have been more than a dozen flights leaving the airport in Addis. We are providing a range of services to the American citizen community in Addis. We are prioritizing that even as we have gone on ordered departure to reduce our footprint from our embassy in Addis. የሰማችሁት ኔድ ፕራይስ የስቴት ዲፓርትመንት ቃል አቀባይ ነው። ባለው ሁኔታ ላይ ነው በትላንትናው ዕለት መግለጫ የሰጠው። የአሜሪካ መንግስት በአስቸኳይ ጦርነቱ እንዲቆም እንዲሁም በዚህ ጦርነት ምክንያት በሰብአዊ ቀውስ ላይ ያሉ ዜጎች ሁሉም በየትኛውም ይሁን በየትኛውም ቦታ ያሉ በሰብአዊ ቀውስ ላይ ያሉት የሰብአዊ እርዳታ እንዲገባ አሁንም ደጋግመን እንጠይቃለን ብለዋል። እንደምታውቁት እንግዲህ የአብይ አህመድ ቡድን ወደ ትግራይ እንዳይገባ ከፍተኛ የሆነ ጥረቶች እያደረገ መጥተዋል። አሁንም ለምሳሌ የተባበሩት መንግስታት ድርጅት በትላንትናው ዕለት የገለጸው ላለፉት 25 ቀናት አንድም መኪና ወደ ትግራይ አልገባም ብለዋል። እንግዲህ የአሜሪካ ስቴት ዲፓርትመንት ቃል አቀባይ ኔድ ፕራይስም ያለው ሁሉም የሰብአዊ እርዳታ የሚያስፈልጋቸው ዜጎች ሰብአዊ እርዳታ እንዲገባ አሁንም ጥሪያችንን እናቀርባለን ብለዋል። ሌላው የሰብአዊ መብት ጥሰቶችም እንደቀጠሉ ነው የተናገረው። በተለይ ደግሞ እንደምታውቁት እንግዲህ በትግራይ ተወላጆች ላይ በተለያዩ የኢትዮጵያ አካባቢዎች እየተደረገ ያለው ዘረፋ፣ ስቃይ እንዲሁም የእስራት እሱም እንደቀጠለ እንዳለ የዓለም ሚዲያዎችም እየዘገቡት ስላሉ ነው እንግዲህ የሰብአዊ መብት ጥሰቶችም ይቆም ያለው። ሌላ እንግዲህ በመጨረሻ የገለጸው የአሜሪካ ዜጎች አሁንም እያስወጣን ነው ብለዋል። የተለያዩ አውሮፕላኖች የንግድ አውሮፕላኖች ስላሉ እስካሁን ድረስ እንግዲህ አውሮፕላን መላክ አላስፈለገንም። አሁን ግን ያው እስኪ በአስቸኳይ እንዲወጡ ሁኔታውም እየተባባሰ ስላለ ነው እንግዲህ የገለጸው። አዲስ ስታንዳርድ ይዞት የወጣው ዘገባም እንዲህ ይላል። በአዲስ አበባና በመቀለ ያሉት መሪዎች ኢትዮጵያ ውስጥ የተፈጠረውን ቀውስ ፖለቲካዊ መፍትሄና ውይይት እንደሚያስፈልገው በግላቸው ያምናሉ ሲሉ የአፍሪካ ህብረት ልዩ ወኪል ተናገሩ ይላል። በአዲስ አበባ ከተማ በተካሄደው የአፍሪካ ህብረት የሰላምና የጸጥታ ጽሕፈት ቤት አስቸኳይ ስብሰባ ወቅት የተገኙት የድርጅቱ ልዩ ልዑክ የሆኑት ኦሉሴጉን ኦባሳንጆ እንደተናገሩት በአዲስ አበባና በመቀለ ያሉት መሪዎች በኢትዮጵያ የተፈጠረውን ፖለቲካዊ ቀውስና ጦርነት ፖለቲካዊ መፍትሄና ውይይት እንደሚያስፈልገው በግላቸው ያምናሉ ሲሉ ፕሬዝዳንት ኦሉሴጉን ኦባሳንጆ ተናግረዋል። አገሪቱ ለመርዳትም የዓለም አቀፍ ማህበረሰብ በተጠናከረ ሁኔታ እንዲሰራ በአስቸኳይ እንዲሰራ ብለዋል። ውይይቱ የሚደረግበት እድልም በጣም ጠባብ ስለሆነ የዓለም አቀፍ ማህበረሰብ በአስቸኳይ እጅ ያስገባ ሲሉም ተናግረዋል። ይሁን እንጂ ልዩ ልዑኩ እንዳሰመሩት አሁን የታየው የተስፋ ጭላንጭል በጣም ውስን በመሆኑ እንዲሁም ጊዜ የማይሰጥ ስለሆነ ሁሉም የዓለም አቀፍ ማህበረሰብ በአስቸኳይ ወደ ኢትዮጵያ እጁን ያስገባ ብለዋል። የሚሰሩ ስራዎችም ሁሉ በፍጥነት ካልተከናወኑ መሬት ላይ ያለው እውነት በቀላሉ ሊቀየር ይችላል ሲሉ
ኦሉሴጉን ኦባሳንጆ እንግዲህ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤትም በቴሌኮንፈረንስ በቪዲዮ ኮንፈረንስ ገልጸዋል። እንዲሁም አዲስ አበባ ላይ በተካሄደው ስብሰባ ላይ ገልጸዋል። እንደሚታወቀው የአፍሪካ ህብረት ብዙ ጊዜ ይህንን ጦርነት ከጀመረ ወዲህ አብይ አህመድ ሲደግፍ ነው የመጣው። አብይ አህመድ ይህንን ያካሄደ ያለውን ጦርነት ህግ የማስከበርና የአገርን ሉዓላዊነት የመጠበቅ ጉዳይ ነው ብሎ ስላሳመናቸው ብዙ ጊዜ እንደዛ እያሉ ነው የመጡት። እነ ሙሳ ፋቂ ይህንን ጦርነት የአገር ውስጥ ነው እያሉ የተለያዩ ምዕራባውያን አገራት ጣልቃ እንዳይገቡ ከኋላ ሆነው ብዙ ጫናዎች ሲያደርጉ የነበሩ ነው። አሁን ግን የአፍሪካ ህብረት ራሱ ጊዜ አይሰጥም እያለ ነው። የዓለም አቀፍ ማህበረሰብ ቶሎ እጅ ያስገባ እያለ ነው እንግዲህ ሀሳቡ ቀይሮ። ሌላው እንግዲህ በዚህ ጉዳይ ላይ ታጋይ ጌታቸው ረዳ የትግራይ ሴንትራል ኮማንድ አባልና እንዲሁም የህዝባዊ ወያነ ሓርነት ትግራይ ስራ አስፈጻሚ አባል በፕሬዝዳንት ኦሉሴጉን ኦባሳንጆ የመቀለ ጉብኝት አስመልክቶ ያደረጋት አጭር ቃለ መጠይቅ ከቢቢሲ ጋር እሱን አይተን እንመለሳለን። Obasanjo obviously had questions, number of questions, with regard to the state of play, like he said, and I think it was his first time to meet people and hear our side of the story, to the extent that there was a very candid discussion between the president of Tigray and Chief Obasanjo simply meant it will help clarify matters. So it would be premature for us to comment on substantive issues, but the fact that they both met and exchanged views on what they both think is the right thing to do as far as addressing the crisis and the war in Ethiopia. And of course, we in Tigray feel strongly about doing something about the genocidal campaign that has been waged against our people. So President Debretsion took the opportunity to explain at length what we in Tigray stand for as far as the resolution of the conflict is concerned. And what is your view on how to resolve the conflict, as you said earlier, the way forward? The only obstacle that's standing in the way of peaceful resolution to the conflict is Abiy's obsession with military solution to what is essentially a political problem. Now he tried to impose his will on the people of Tigray, and the people of Tigray were singled out simply because they took their right to self-determination very seriously. We went ahead with elections, and it probably is the first time in history that a leader would unleash war against people who simply insisted on exercising their right to vote. ታጋይ ጌታቸው ረዳ እንግዲህ ከቢቢሲ ጋር ያደረገው ቃለ መጠይቅ ነው። እንግዲህ እሱ እንደገለጸው በአሁኑ ጊዜ ፕሬዝዳንት ደብረጽዮን ለኦሉሴጉን ኦባሳንጆ ስለ ትግራይ ሁኔታ ለመግለጽ እድል አግኝተዋል ብለዋል። እንግዲህ ሁለቱ መሪዎች ዶክተር ደብረጽዮን ገብረ ሚካኤል በተለይ በትግራይ ያለውን የሰብአዊ ሁኔታ በትግራይ ያለውን ዲማንድ ወይንም የትግራይ ቅድመ ሁኔታዎች ምን እንደሚፈልጉ በተለይ በዚህ ድርድር ለማካሄድ ከተፈለገ ምን መጀመሪያ መሟላት እንዳለባቸው ለመግለጽ ችለዋል ብለዋል ጌታቸው። ሌላ እንደገና እኛ እንግዲህ ይህንን ጦርነት እኛ አይደለም የፈለግነው፣ አሁንም ጦርነቱ እንዲቀጥል እየተፈለገ ያለው ዋናው ተጠያቂ አብይ አህመድ ነው። የራሱን ፍቃድ በትግራይ ህዝብ ላይ መጫን ስለሚፈልግ እንዲሁም አሁን ያለው ሁኔታ በጦር መሳሪያ ወይም በጉልበት ለመፍታት ስለሚፈልግ ነው። እኛ ግልጽ ነው ጥያቄያችን ብለዋል። በዛው ቃለ መጠየቅም አሁን ያለው በትግራይ ላይ የተደረገውን ከበባ ህፃናት እየሞቱ እንዳለ እናቶችና የተለያዩ ሰዎችም እየሞቱ እንዳለ በረሃብ ነው ገልጸዋል እዛ ላይ። ምክንያቱም አብይ አህመድ ከበባውን ስላጠናከረውና ወደ ትግራይ ምንም አይነት ነገር እንዳይሄድ ስላደረገ ይህንን መስበር አለብን ብለዋል። በዛው ቃለ መጠየቅ አጭር ነው ያቀረብኩላችሁ ካለን ጊዜ አንፃር። ሌላው እንግዲህ ምን ጊዜም ለሰላም ዝግጁ ነን ብለዋል። በነገራችን ላይ ይህንን ጦርነት ከተጀመረ ወዲህ የትግራይ ኃይል ከመጀመሪያ ጀምሮ ጦርነቱም ሳይጀመር ለሰላም ዝግጁ መሆኑ ነው ሲገልጽ የነበረው። ለምሳሌ ህዝባዊ ወያነ ሓርነት ትግራይ በተለያየ ጊዜ ጦርነቱ እንደማይፈልግ ሲናገር ነው የነበረው በግልጽ። አሁን ለምሳሌ በፕሮፓጋንዳና አብይ አህመድ ምንድነው የሚሉት ህዝቡን ለማታለል ሽማግሌዎች ሄደው በዶክተር ደብረጽዮን እግር ላይ ወድቀው ነበር፣ እንደዚህ ለምነው ነበር ምናምን ያሉ ብዙ ሲናገሩ ነበር። አይደለም፣ የትግራይ ኃይል ግን ከመጀመሪያው ጀምሮ በሰላማዊ መንገድ ይፈታ ነው ያለው ታጋይ ጌታቸው ረዳ እንደገለጸው ደግሞ አብይ አህመድ የትግራይ ህዝብ የራሱን መብት ኤክሰርሳይዝ ስላደረገ ምርጫ ስላካሄደ በዓለም ለመጀመሪያ ጊዜም ሳይሆን አይቀርም ነው ያለው። እንዲህ አይነት በህዝቡ ለየት ያለ መሪ በህዝቡ ላይ እንዲህ አይነት ጦርነት የከፈተ ይላል። እስኪ የመጨረሻ ዘገባ ካለን ጊዜ አንፃር ኢስት አፍሪካን ይዞት የወጣው በኢትዮጵያ ያለውን ሁኔታ ወደ ጄኖሳይድ ሊያመራ እንደሚችልም የተባበሩት መንግስታት ድርጅት እያስጠነቀቀ ነው ያለው።
እንዲህ ይላል የተባበሩት መንግስታት ድርጅት የጄኖሳይድ አማካሪ በኢትዮጵያ ያለው ሁኔታ አሳስቦኛል ብለዋል። የተባበሩት መንግስታት ድርጅት ከፍተኛ አማካሪ የጄኖሳይድ ከፍተኛ አማካሪ አሊስ ዋይሪሙ በኢትዮጵያ እየተፈጸመ ያለው የሰብአዊ ጥሰቶች እና በዘር ላይ ያነጣጠረ ጥቃት በጣም አሳሳቢ ደረጃ እንደደረሰ ነው የተናገሩት። ሌላው እንግዲህ የዓለም አቀፍ ማህበረሰብ አሁን ያለው ሁኔታ ለመለወጥ ቶሎ ባስቸኳይ ካልገባ ኢትዮጵያ ውስጥ በጣም እጅግ አደገኛ የሆነ ሁኔታ ሊፈጸም እንደሚችል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤትም አሳስበዋል። በሌላ በኩልም ዛሬ ያወጡት መግለጫም ገልጸዋል። እንግዲህ ቅድም እንዳልነው በትግራይ ተወላጆች ላይ አሁን እስራቱ ቀጥለዋል። በዘርን መሰረት ያደረገ በተለያዩ አካባቢዎችም የትግራይ ተወላጆች እየተገደሉ እንዳለ ሪፖርቶች ያመለክታሉ። እንግዲህ አሁን ያለው ሁኔታ በዚህ ሁኔታ ከቀጠለ አገሪቷ ወደ ማትወጣበት አዘቅት ልትገባ ትችላለች። ጄኖሳይድም ሊፈጸም ይችላል ያለ ነው የተባበሩት መንግስታት ድርጅት እያስጠነቀቀ ያለው። እንግዲህ በመጨረሻው ወደ ተመልካቾቻችን በጸጥታው ምክር ቤትና ባለው ሁኔታ ላይ ሲጂቲኤን ይዞት የወጣውን ዘገባ እሱን ጋብዤንም ከምሰናበታችሁ ይህንን ፕሮግራም ካለቀ በኋላ በቀጥሎ ስታሊን ገብረስላሴ በወቅታዊ ጉዳዮች ላይ ያለው ልዩ ዝግጅት ይዞላችሁ ይቀርባል። ዝግጅቱ በሳተላይት በዩቲዩብ እና እንዲሁም በፌስቡክ ፕላትፎርሞች በቀጥታ ይተላለፋል። ከኛ ጋር ቆይታችሁ ስለተከታተላችሁን በእጅጉ አመሰግናለሁ። በነገው ዕለት በተለይ በትግራይ ተወላጆች ላይ እየደረሰ ያለውን እስራትና የዓለም አቀፍ ሚዲያዎች ዋሽንግተን ፖስት፣ ሲኤንኤን እና ሌሎች ትልልቅ ሚዲያዎች እንዴት እንደየዘገቡት እንዳለ እሱን አቀርብላችኋለሁ። ሂውማን ራይቶችም በዛ ጉዳይ ላይ ሪፖርት ይዘው ወጥተዋል። እንግዲህ በነገው ዕለት አቀርብላችኋለሁ። ለዛሬው ከዋሽንግተን ዲሲ ሰላም ተነቆይልን። The United Nations warns Ethiopia is in danger of descending into a civil war as fighting in the north intensifies. World leaders continue to call for an immediate ceasefire. The African Union is meeting with anti-government groups to try to de-escalate tensions by the end of the week. Sarah Walton has more. Monday's emergency meeting of the UN Security Council to discuss the situation in Ethiopia was pushed back from Friday after negotiations on a joint statement to condemn fighting in the country delayed proceedings. Today, the UN Security Council was briefed on the current situation in Tigray, where fighting between anti-government groups and federal troops has now been going on for more than a year. The UN's Under-Secretary General for Political and Peace-Building Affairs told the meeting that the conflict has reached disastrous proportions and that the fighting places the future of the country and its people, as well as the stability of the wider Horn of African region, in grave uncertainty. The risk of Ethiopia descending into a widening civil war is only too real. That would bring about a humanitarian catastrophe and consume the future of such an important country. The Security Council also received a briefing from the former president of Nigeria, Olusegun Obasanjo, who is now the African Union's representative for the Horn of Africa. He recently visited Tigray, and on Tuesday he'll travel to the surrounding areas of Amhara and Afar to meet with anti-government groups to discuss humanitarian access and the withdrawal of troops. He said he hoped to have a plan of action for that by the end of the week. During the debate that followed, the representatives for the US and Ireland welcomed the joint statement released on Friday, but said the Security Council had remained silent for too long as fighting intensified in the country. Meanwhile, China's representative at the UN, Ambassador Zhang Jun, backed demands for an immediate end to hostilities and called for the African Union to be given time and space to carry out its diplomatic efforts.